ላይ የሚገኘው የኢትዮጵያ ወጣቶች ድምጽ ነው። የኢትዮጵያ ወጣቶች ድምጽ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ። ሰላም ጤና ይስጥልን አድማጮቻችን፣ እንደምን ከረማችሁ? ይህ የኢትዮጵያ ወጣቶች ድምጽ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ። የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ ከስልጣናቸው ሊባረሩ ነው ተባለ። በጎጃም የተለያዩ ቦታዎች ከፍተኛ የሆነ ህዝባዊ ተቃውሞዎች እየታዩ ነው። በአራት ቀን ውስጥ ለኢትዮጵያዊው ፈይሳ ሊሊሳ የተሰበሰበው ገንዘብ $154,000 ደረሰ። በምስራቅ ሐረርጌ አብሮ መሰላ በርካታ ሰዎች ተገደሉ። በያዝነው ሳምንት በፍራንክፈርት ከተማ ከፍተኛ ሰላማዊ ሰልፍ ኢትዮጵያውያን አደረጉ። የሚሉት ለዛሬ ከመረጥናቸው አብሬት ዜናዎች ናቸው። እንግዲህ አድማጮቻችን ዜናውን በዝርዝር አሰማለሁ፣ አብራችሁን ቆዩ። የትግራይ ክልል ፕሬዝዳንት አቶ አባይ ወልዱ ከስልጣናቸው ሊባረሩ ነው ተባለ። አቶ አባይ ወልዱ የህወሓት መስራችና በአሁን ሰዓት የትግራይ ክልል ፕሬዝዳንት በተለያዩ ምክንያት ከስልጣናቸው ሊባረሩ እንደሆነ ይነገራል። ግለሰቡ አቶ አባይ ወልዱ ማለት ነው። ከክልላቸው ውጪ በተለያዩ ክልሎች በተለይም በአማራውና አፋር ክልል በተደጋጋሚ እጃቸውን እየዘረጉና አፋኝ ቡድን በማደራጀት ከማዕከላዊ ክልል ሙሉ እውቅና ውጪ መንቀሳቀሳቸውና ለብዙዎች ህይወት መጥፋት ግንባር ቀደም ተጠያቂ እንደሆኑ ይነገራል። ይሁን እንጂ የግለሰቡ ከስልጣን ወረድ ወይም መቀየር በአሁን ሰዓት ያለውን ህዝባዊ ማዕበል ሊያቆመው እንደማይችል ብዙዎች ይስማሙበታል። አድማጮቻችን በአሁን ሰዓት በተለያዩ ክልሎች ህዝባዊ ማዕበሉ እየተቀጣጠለ ይገኛል። በጎጃም ያገው ህዝብ ተነስተዋል። ያገው ምድር ጀግናው ያገው ህዝብ እንጀባራ አሁንም እየተጋደለ ነው። አገው በተጋድለው ያነገበው መፈክር ይለያል ዘንድሮ የወያኔ ኑሮ፣ ወያኔ ሌባ ነው፣ ደመቀ መኮንን ሌባ ነው፣ መተከል የኛ ነው፣ ድንበራችን ተከዜ ነው፣ የአገው ህዝብ የወያኔ መጠቀሚያ አይሆንም፣ የትግሬ የበላይነት በቅቶናል፣ የአማራ እና የኦሮሞ ህዝቦች ግድያ ይቁም፣ አማራ አገው እና ቅማንት አንድ ህዝብ ነው እያሉ ይናገራሉ። እያሉም መፈክራቸውን ያሰማሉ። በጎጃም በእንጅባራ ከተማ አንድ ወያኔ ሰላይ እንዴት እናንተ አገው ሆናችሁ 25 ዓመት የሞላው የአማራ ድንበር ጥያቄ ታነሳላችሁ በማለቱ የተቆጡ የአገው ወጣቶች ሆቴሉን ሙሉ በሙሉ አፈራርሰውታል። መኖሪያ ቤቱን በእሳት እያጋዩትም ነው። የአገው ህዝብ አጋርነቱን በማሳየት ትግሉን አቀጣጥሎታል። ቡሬ በቡሬ ከፍተኛ አመጽ ላይ ነች። በቡሬ ወታደራዊ ማሰልጠኛ የሚገኘው ወጣት ሰልጣኞችን የጸረ ሰላም እንቅስቃሴ ስላለ ተዘጋጁ መባላቸውን ተከትሎ ከህዝቡ ጋር አንዋጋም ያሉ የተለያዩ ክልል ሰልጣኞች ከካምፑ እየጠፉ ይገኛል። በሌላ በኩል በሰው ህይወት ላይ የደረሰ አደጋ መኖሩን በተመለከተ ላቀረብነው ጥያቄ የአይን ምስክሩ ሲናገሩ እኔ በአይኔ አንድ ለእረፍት የመጣ የዩኒቨርሲቲ ተማሪ አጋዚ ሲገድለው አይቻለሁ። ሶስት ተማሪዎችም በጥይት ተመተው ሆስፒታል ገብተዋል። በህይወት ስለመኖር አለመኖራቸው የማውቀው ነገር የለም ብለዋል። ጎንደር አጋዚ በቆረጣ ተከቧል። ከባህር ዳር አካባቢ ተነስቶ በሐሙሲት በደብረ ታቦር አድርጎ ወደ መቀሌ በመጓዝ ላይ የነበረ ወታደሮችን የጫነ ኦራል ጉመራ ወንዝ ላይ በጀግኖቹ የጎንደር ወጣቶች ድልድዩን በመዝጋታቸው መሻገር ባለመቻሉ መሄጃ ያጣው ሰራዊት ወደ ጎንደር ለመመለስ ተገዷል። ከጉመራ ሸሽቶ ወደ ጎንደር ሲሮጥ ሌሎች ጀግኖችን ሩብ ወንዝ በመዝጋት አግተውት ይገኛሉ። እንደ ወጣቶቹ ገለጻ ምርጫ የለም፣ እጅ መስጠት አዋቂነት ነው ይላሉ። አለበለዚያ መውጫ ቀዳዳ አይኖርም ሲሉም ተደምጠዋል። ወረታ ዘየት ብላ ህዝባዊ እምቢተኝነቱን እያካሄደች ያለችው ወረታ ከተማ በአሁን ሰዓት ምድር ቀውጥ ሆናለች። የወረታ ህዝብ ምድር አንቀጥቅጥ ተቃውሞን እያካሄደ ነው። መፈክሮቹም የሚፈሰው የኦሮሞ ህዝብ ደም ደማችን ነው፣ የሚፈሰው የአማራ ህዝብ ደም ደማችን ነው፣ የሚፈሰው የጋምቤላ ሱሪ ጎሳ ንጹሐን ደማችን ነው፣ የወያኔ ቀብር ይፋጠን የሚሉ ይገኙበታል። በመቀጠልም በዱር ቤቴ ከፍተኛ ትግል እየተቀጣጠለ ይገኛል። በአሁን ሰዓት የዱር ቤቴ ከተማ ነዋሪ በሙሉ በአጠቃላይ ወደ ከተማዋ በመውጣት የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ባንዲራ በመያዝ በጣሪያ ላይ እየወጡ በማውለብለብ ላይ ይገኛሉ። የወያኔ ኑሮ ይለያል ዘንድሮና
አማራ መሞት የለበትም መገደል የለበትም ነጻነት ለሁሉም ኢትዮጵያዊ የኦሮሞ ደም የሚፈሰው የኛ ደም ነው በማለት ትግላቸውን አቀጣጥለው ትገኛሉ። በዛና ካቢ የሚገኙ በአጠቃላይ ከቤት ያልወጣ ማንም አልነበረም ማለት ይቻላል። የዱር ቤቴ ህዝብ የደረሰበትን በደልና አንግልት ያወሳና የተነጋገረ ትግሉን እያቀጣጠለ ይገኛል። በአራት ቀን ውስጥ ለኢትዮጵያዊው ፈይሳ ደሊሳ የተሰበሰበው ገንዘብ $154,000 በላይ ደረሰ። በ2016 በሪዮ ዲ ጄኔሮ ብራዚል በተካሄደው የኦሎምፒክ ስፖርት ውድድር የወገኑን ብሶትና መከራ አምቆ ማራቶን ይሮጥ የነበረው አትሌት ፈይሳ ደሊሳ መግቢያው ላይ ያሳየው የእጅ ማጣመር የዓለምን ሚዲያ እና ነጻነት ፈላጊ ሀገራትን እያነጋገረ ይገኛል። አትሌት ፈይሳ ደሊሳ በሀገራችን የኢትዮጵያ በሚሊዮን በሚቆጠሩ የኢትዮጵያን ህዝብ ብዙት አምቆ ይዞ በሁለተኛነት 42 ኪሎ ሜትር ሊያጠናቅቅ ጥቂት ሜትሮች ሲቀረው ብሶቱን አፈንድቶታል። ይህን ተከትሎ ወደ ሀገሩ መመለስ እንደማይችል ቢመለስ በህይወቱ ላይ አደጋ ሊደርስበት እንደሚችልም አሳውቋል። በዲያስፖራው የሚገኘው አድናቂው በአምስት ቀናት ውስጥ ብቻ የሰበሰበው ገንዘብ ከ154,000 ዶላር በላይ መድረሱን ለመረዳት ችለናል። በማስከተል ባለቤቱ ለውጭ ሚዲያ በሰጠችው ቃለ ምልልስ እስከዛሬ ድረስ ምንም አላጣንም፣ ነገር ግን የወገናችን ብሶትና በየቀኑ መገደል ያንገበግበናል። የወገናችን በደል ሁሌም የሚሰማው እንደነበር አክላ ገልጻለች። በምስራቅ ሐረርጌ መሰልአ ልዩ ስሙ ጮመን በሚባል ቦታ የአጋዚ ወታደሮች በሁለት መስጊዶች ላይ ቦምብ በመወርወር ለመተኮስ ለጊዜው ቁጥሩ ያልታወቀ ሰው እንደገደሉ ይነገራል። ቦምብ መወርወር በመተኮስ ለጊዜው ቁጥሩ ያልታወቀው ሰው የተገደለው በሐብሮ መሰላ አካባቢ ነው። የአካባቢው የአይን ምስክር እንደዚህ ሲል ይገልጻል። በዚሁ ስፍራ የሚገኘው ህብረተሰብ ያለውን ግድያና ሁከት በመሸሽ ወደ ጋራ እየሸሸን እንገኛለን ብሏል። የወያኔ አጋዚ ሰራዊት የተቆለፉ ቤቶችንና ሱቆችን እየሰበሩ ገንዘብና እቃዎችን መዝረፍ መጀመራቸው በአካባቢው ያለውን ችግር አባብሶታልም ይላል። ይኸው በሐብሮ መሰላ አካባቢ የተፈጸመው ግድያና ዘረፋ ሆን ተብሎ በወያኔ ኢህአዴግ መንግስት ተሳታፊዎች መፈጸሙን በቦታው የነበሩ የአካባቢው ተወላጆችና የአይን ምስክሮች አረጋግጠዋል። ህወሓት በኦሮሞ ህዝብ ላይ ጥቃት ማድረሱን ቀጥሏልም ሲሉ ሌሎች ይገልጻሉ። በዚሁ ስፍራ በመስጊድ ውስጥ በተሰበሰቡ ወጣቶች ላይ ቦምብ ተወርውሯል። በሁለቱ መስጊዶች ላይ የተወረወረው ቦምብ ሁለቱንም መስጊድ ሙሉ በሙሉ አውድሞታል። በያዝነው ሳምንት በፍራንክፈርት ከተማ ከፍተኛ ሰላማዊ ሰልፍ ኢትዮጵያውያን አደረጉ። ይህን ሰላማዊ ሰልፍ በተመለከተ ሪፖርተራችን አለም ቡቃያ እንደሚከተለው ያቀርበዋል። ኢትዮጵያውያንና የመልካም አስተዳደር ችግሮች ተለያይተው አውቁም። ኢትዮጵያውያንና አምባገነን መሪዎች ሁሌም አብረው ናቸው። ኢትዮጵያውያንና እስር፣ ግድያ፣ ግርፋት፣ ጭቆና፣ መፈናቀል የማይለያዩ ፍቅረኛሞች ናቸው። ከጥንት ጀምሮ አብረው ቆይተዋል። ሊያፋታቸው የሚችል ምድራዊ ኃይል እስካሁን ሊገኝ አልቻለም። ኢትዮጵያውያን አሁንም በመከራ ደመና ተሸፍነው እየሄዱ ነው። ግን አንድም ቀን ይሁን ብለው እጅ ሰጥተው ተቀብለው ታውቁም። የሚሰማ ጆሮ ኖረም አልኖረም ተገቢ ምላሽ የሚሰጥ አካል አልተገኘም። እየሞቱም እየቆሰሉም እየታሰሩም እየተደበደቡም ኢትዮጵያውያኑ ተቃውሟቸውን በተለያየ መንገዶች ሲገልጹ ቆይተዋል። አሁንም እንደዛው። ከሰሞኑም በኦሮሚያ፣ በአማራ፣ ጋምቤላ፣ ቤንሻንጉል፣ አፋር ውስጥ እየታየ ያለው አፈናና ግድያ በይበልጥ አገር ቤት ያሉትን ወገኖቻችንን አስቆጥቶ ለተቃውሞ አደባባይ አስወጥቷቸዋል። በመላ ኦሮሚያ የተለያዩ ከተሞች የአደባባይ ሰላማዊ ሰልፎች እየተደረጉ ነው። በተለያዩ የአማራ ክልሎችም ተመሳሳይ ሁኔታዎች እየተካሄዱ ነው። ጎንደሮች የኢትዮጵያ መንግስትን ብረት አንስተው እየተፋለሙት ይገኛሉ። ምላጭ ለሚስብባቸው ምላጭ ይስባሉ፣ ላደማቸው ይገርላሉ። ከዚህ ጎን ለጎን የስራ ማቆም አድማና ቤት ዘግቶ በመቀመጥ ማመጽ እንደሚቻል ከዚህ በፊት አድርገውት አሳይተዋል። የባህር ዳር ኗሪዎችም ተሞክሮን ተጠቅመውበታል። ጎንደሮች በር ዘግቶ የመቀመጥ የሰለጠነ ተቃውሞን ከባለፈው ረቡዕ ጀምረው በድጋሜ ተያይዘውታል። ከኢትዮጵያ ውጭ የሚኖሩ ዜጎችም የአገር ውስጡን ተቃውሞ ከሩቅ ሆነው ለመደገፍ የተለያየ ትዕይንተ ህዝቦችን እያደረጉ ይገኛሉ። የጀርመኗ ፍራንክፈርት ከተማ የኢትዮጵያውያኑን የተቃውሞ ጩኸትን
ስትሰማ ውላለችም። ኢትዮጵያን የፍራንክፈርቱን ትዕይንተ ህዝብ ከማረጋቸው አስቀድሞ በተለያዩ ጊዜ በኢህአዴግ ጥይት ተመተው በወደቁ ዜጎች ያስከረን ፎቶ ፊት ለፊት ሻማ በማብራት ሀዘናቸውን ገልጸዋል። ሀዘናቸውን መቆጣጠር ተስማቸው እንባ ያፈሰሱም ብዙ ነበሩ። መብትን መጠየቅ ወንጀል አይደለም፣ እንብያለን ህዝብ ጥይት አቆመም፣ የሚፈሰው ደም ሁሉ የኛም ደም ነው፣ አማራና ኦሮሞ አንድ ነን የሚሉትና ሌሎች መፈክሮችን አሰምተዋል። የአሜሪካና አውሮፓ ሀገሮች የኢትዮጵያ መንግስትን ለማገዝ የሚለግሱትን ገንዘብ ማቆም አለባቸው የሚለውን ጨምሮ የተለያዩ መልእክቶችን አስተላልፈዋል። ሰፈኞቹ ህይወታቸውን ላጡ ወገኖቻችን የተሰማቸውን ሀዘን ለመግለጽ ጥቁር ለብሰው ታይተዋል። ሰላማዊ ሰልፉም በበላይነት ካስተባበሩት መካከል አንዱ የሆኑት የኢትዮጵያ ህዝብ አርበኞች ግንባር ዘብ ሊቀመንበር አቶ ልዑል ቀስቀስ የጀርመን መንግስት ለኢትዮጵያ እያደረገ ያለውን ድጋፍ እንዲያቆም ጠይቀው የፌደራል ፖሊስና የኢትዮጵያ መከላከያ ሰራዊት ወገኑ የሆነው ህዝብ ላይ መተኮሱን እንዲያቆም መልእክት አስተላልፈዋል። ለኢትዮጵያ ወጣቶች ድምጽ ለተጠናቀረው ዘገባ ዓለም ይብቃያ ከጀርመን። እንግዲህ አድማጮቻችን ለዛሬ ያዘጋጀነው ዜና በዚህ ይጠናቀቃል። በቀጣዩ እስክንገናኝ ጤና ይስጥልን። አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።